የካቲት 16 ቀን 1984 ዓመተ ምህረት በእንጦጦ ሐመረኖ ኪዳነ ምህረት ከአለቃ አያሌው ታምሩ የተሰጠ ትምህርት። የተወደዳችሁ ምዕመናን፣ ከሁሉ አስቀድሞ በዚህ አውደ ምህረት በቸርነቱ በእመቤታችን በቅድስት ድንግል ማርያም አማላጅነት ስለሰበሰበን ለዚህ ከፍተኛ ቀጠሮ ስላደረሰን ልዑል እግዚአብሔር አምላካችን የተመሰገነ ይሁን። ብፁዓን አበው ሊቃነ ጳጳሳት፣ ምዕመናን፣ የቤተ ክርስቲያን አባሎች፣ የዛሬ በዓላችን እጅግ ከፍተኛ እንደመሆኑ መጠን በዚህ መሰብሰባችንም እጅግ ተፈላጊ ነው። ነቢዩ ኢሳይያስ በምዕራፍ 59 በቁጥር 19 እና 20 የወጥ መድህን እምጽዮን ወያትት ኃጢአተ እምእስራኤል በዛቲ ይእቲ ኪዳኖሙ እንተ እምኀቤ ይቤ እግዚአብሔር ይላል። መድህን ወይም አዳኙ ከጽዮን ይወጣል፣ ከእስራኤልም ኃጢአትን ያርቃል። እንግዲህ ከኔ ዘንድ ያለችው ኪዳናቸው ይህች ናት አለ እግዚአብሔር ይላል። አባቶቻችን እንዲያው ኪዳነ ምህረት ብለው ስም አልሰየሙም። ስሙ ሁለት ነገሮች ያመለክተናል። አንዱ መሰረቱን፣ ምክንያቱን፣ ሌላው ውርሱን ነው። መሰረቱ ምክንያቱ ምንድነው? እመቤታችን ቅድስት ድንግል ማርያም አዘውትራ ከልጇ መቃብር ትጸልይ ነበርና በዛሬው ቀን ቃል ኪዳን የተቀበለችበት ቀን በመሆኑ ምክንያቱ መሰረቱ ይሁኖ ዕለቱ ኪዳነ ምህረት ይባላል። ሁለተኛው ግን በዚህ መነሻነት ስሙን ለእመቤታችን ሰጥተው ኪዳነ ምህረት እያሉ ይጠሯታል። ኪዳነ ምህረት ማርያም፣ የምህረት ቃል ኪዳን ማርያም ብለዋታል። ለምንድን ነው? ምክንያቱን ተስፋውን ለሷ የሰጡበት ምክንያት ምንድን ነው? እንግዲህ የነን ሁሉ ወደ ኋላ መለስ ብለን ጥንቱን ከብሉይ ኪዳን ፍጻሜውን ከአዲስ ኪዳን ልንመለከት ይገባናል። ታላቁ አባት አብርሃም ከአገርህ ውጣ ከዘመድህ ተለይ ተብሎ በተጠራ ጊዜ በዘፍጥረት ምዕራፍ 12 ቁጥር 7 እንደተገለጸው ምድርን ለዘርህ እሰጣታለሁ የሚል ቃል ከእግዚአብሔር ተቀብሏል። ምድርን ለዘርህ እሰጣታለሁ፣ በዘርህ አሕዛብ ሁሉ ይባረካሉ። ይህ የአብርሃም ተስፋ ለዓለም ሁሉ መድኃኒትነት የተመረጠ ዘር፣ የአብርሃም ዘር ለምድር፣ ምድርም ለአብርሃም ዘር የተሰጠች ሆናለች። ቀደም ሲል አዳም ከገነት በወጣ ጊዜ ዮጊ ያሌል እዴሁ ወይነስ ምዕፀ ሕይወት ወይበል ወይሃዩ ለዓለም፣ አሁንም እጁን ዘርግቶ ከዕፀ ሕይወት ፍሬ በልቶ ለዘላለም ሕያው ሆኖ ይኖራል ብሎ እግዚአብሔር ተናግሮ ነበረ። ያቺ ዕፀ ሕይወት በገነት ያለችው አይደለችም። በገነት ያለችው ዕፀ ሕይወት መክና ቀርታለች። አዳም እግዚአብሔር ብላ ያለውን በልቶ አትብላ ያለውን ጠብቆ ኑሮ ቢሆን
ሺህ ዘመን እየኖረ ከዕፀ ሕይወት እየበላ ሊታደስ የተፈጥሮ ስርዓት ነበረ። ነገር ግን አዳም የእግዚአብሔርን ትእዛዝ ተላለፈ፣ ቃል ኪዳኑንም አፈረሰ፣ ከሹመቱ ተሻረ፣ ከማዕረጉ ተዋረደ፣ ከርስቱ ከገነት ተሰደደ። በዚህ ምክንያት ዕፀ ሕይወት ለሰው ልጅ ምግብነት የነበራት እድል መክኖ ቀርቷል። ነገር ግን ቸር እግዚአብሔር በጥቂቱ ብዙ፣ በሚጠፋው የማይጠፋ፣ በሚያልፈው የማያልፍ መስጠት ልማዱ ስለሆነ ሀብት የማያልቅበት ንፍገት የሌለበት በመሆኑ በሚያልፈው ፈንታ የማያልፈውን፣ በሚጠፋው ፈንታ የማይጠፋውን፣ በጥቂቱ በዝቅተኛው ፈንታ ብዙውንና ከፍተኛውን ተካ። ምን ማለት ነው? አዳም ከገነት ከወጣ በኋላ እግዚአብሔር እንደተናገረው እጁን ዘርግቶ ከዕፀ ሕይወት ፍሬ በልቶ ለዘላለም ሕያው ሆኖ የሚኖርበት እድል ተከፈተ። እንደገና ወደ ገነት ገብቶ የዕፀ ሕይወትን ፍሬ በልቶ ማለት አይደለም። አዳም ከገነት ከወጣ በኋላ የሰው ልጆች ወደ ገነት ለመግባት የታደሉ በአካለ ነፍስ ነው እንጂ በአካለ ሥጋ አይደለም። በአካለ ነፍስ ደግሞ በልቶ ጠጥቶ መርካትና በሕይወት መኖር የለም። ስለዚህ ሰዎች በምግብ የሚያገኙትን ነገር ሁሉ ገና በዚህ ዓለም ሳሉ ማግኘት አለባቸው። ይህ ስለሆነ እግዚአብሔር ለአዳም እጁን ዘርግቶ ከዕፀ ሕይወት ፍሬ በልቶ ለዘላለም ሕያው ሆኖ ይኖራል ብሎ የተናገረው ቃል በምን ተፈጸመለት? ራሱ ሰው ሆኖ ከእመቤታችን ከቅድስት ድንግል ማርያም ሥጋን ነፍስን ነስቶ በነሳው አካል ባህሪ ክሶ ሥጋውን ቆርሶ ደሙን አፍሶ ሰዎች ሥጋውን በልተው ደሙን ጠጥተው እንዲድኑ በማድረጉ ያ እግዚአብሔር ዮጊ ያሌ ለዲሁ ወይነስም ዕፀ ሕይወት ወይበል ወይሃዩ ለዓለም እጁን ዘርግቶ ከዕፀ ሕይወት ፍሬ በልቶ ለዘላለም ሕያው ሆኖ ይኖራል ሲል የተናገረው ቃል ተፈጸመለት። ስለዚህም ሊቁ ቅዱስ ኤፍሬም ዳግመ ከፈለነ ንብላ ዕፀ ሕይወት፣ ዳግመኛ ከዕፀ ሕይወት እንድንበላ አደለን፣ ዘውቱ ሥጋሁ ለክርስቶስ ወደሙ ክቡር፣ ይኸውም የክርስቶስ ቅዱስ ሥጋው ክቡር ደሙ ነው ብሎ ተርጉሞታል። እንደዚሁ ሁሉ የገነትን ርስትነት ሲያጣ እግዚአብሔር ሌላ ርስት አዘጋጀ። በምድር ቤተ ክርስቲያንን፣ በሰማይ መንግሥተ ሰማያትን ለሰው ዘር አዘጋጀ። ይህም በመሆኑ እግዚአብሔር ከአብርሃም ጋር በተጋባው ቃል ኪዳን ለዘርህ ምድርን እሰጣለሁ አለ። ምን ማለቱ ነበረ? ለዘርህ ሲል ለሥጋውያን ልጆቹ ነው ወይስ ለመንፈሳዊ ልጁ ነው? ለሥጋውያን ልጆቹ አለመሆኑን ሐዋርያው ቅዱስ ጳውሎስ ለገላትያ በጻፈው መልእክቱ በምዕራፍ 3 በቁጥር 16 እና 17 ላይ ተርጉሞታል። እግዚአብሔር ለአብርሃም ለዘርህ ምድርን እሰጣለሁ ሲል ለዘርህ ብሎ ያመለከተው ክርስቶስን ነው እንጂ ሌሎችን አይደለም። ለዘርህ አለ እንጂ ለዘሮች አላለም። ለብዙዎች እንደተሰጠ አድርጎ ለዘሮች አላለም። ለአንዱ ለክርስቶስ የተነገረ በመሆኑ ለዘርህ አለ። እምልንከ ዝንቱ ኪዳን ጽኑ ዘእምኀበ እግዚአብሔር። እንግዲያስ ይህ አነጋገር ከእግዚአብሔር የተሰጠ የማይፈርስ የማይለወጥ ለዘላለም የሚኖር ጽኑ ቃል ኪዳን ነው እላለሁ ይላል ቅዱስ ጳውሎስ። ዘርህ የሚለውን ቃል ትርጉም በዚህ ብቻ አላቆምም።
የዚህን መሰረት ሲሻ እንደገና ወደ ኋላ ተመልሶ ለእመቤታችን ለቅድስት ድንግል ማርያም ሰጥቶታል። ለዕብራውያን በጻፈው መልእክቱ በምዕራፍ 2 በቁጥር 17 ላይ እግዚአብሔር የነሳውን ባህሪ አካል ከአብርሃም ዘር እንጂ ከመላእክት አልነሳውም ብሎ ለዘርህ የሚለው ቃል በመጀመሪያ ለእመቤታችን በሁለተኛ ለጌታችን እንደተሰጠ አብራርቶ ተርጉሞታል። ይህንን ተከትለን ስንመጣ ለዘርህ ምድርን እሰጣታለሁ ሲል እግዚአብሔር የተናገረው በቸርነት በቤዛነት ለራሱ በአማላጅነት በእናትነት ለእናቱ ለእመቤታችን ለቅድስት ድንግል ማርያም የዓለም ወይም ሰውና ጠቅላላው ልጁ የልጅ ልጁ ለእመቤታችን በቃል ኪዳን መሰጠቱን ያመለክተናል። ይህ ስለሆነ በመግቢያው እንደጠቀስኩት ሁሉ ነቢዩ ኢሳይያስ መድህን ከጽዮን ይወጣል፣ ከእስራኤል ኃጢአትን ያርቃል፣ እንግዲህ ከኔ ዘንድ የተሰጠቻቸው ከኔ ዘንድ የምትሰጣቸው ከኔ ዘንድ ያለቻቸው ኪዳን ይህች ናት አለ እግዚአብሔር ብሎ መናገሩን መሰረት አድርገው እመቤታችን ከልጇ መቃብር ላይ ቆማ ባቀረበችው ጸሎትና ምልጃ ልጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያጸናላትን ቃል ኪዳን መሰረት አድርገው አበው ዕለቱንና እመቤታችንን ኪዳነ ምሕረት ብለው ጠርተዋል። ስለዚህ የካቲት ኪዳነ ምሕረት ብለን ዕለቱን ኪዳነ ምሕረት ማርያም ብለን እሷን እንመለከታለን። በዚህ ምክንያት ነው ዛሬ ከዚህ የተሰበሰብነው። እንግዲህ ኪዳነ ምሕረት ማርያም እንዲያው አይደለም በዛሬ ቀን እንድንሰበሰብ ምክንያት የሆነችን እነሆ ልጅሽ ነው፣ እነሆ እናትህ ናት ብሎ ልጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ አማካይነት እኛን ለእሷ ያደራ ልጆች እሷን ለእኛ ያደራ እናት ባደረገ ጊዜ ለዘርህ ምድርን እሰጣለሁ ሲል የገባውን ቃል ኪዳን ማተሙ ነበረና በዚህ መሰረት እሷም ከልጇ መቃብር ላይ ቆማ ስሟን ለሚጠራ መታሰቢያዋን ለሚያደርግ ብቻ ሳይሆን በስሟ ለሚማጸን በአማላጅነቷ ለሚታመን ሌላ ቀርቶ ወንድ ልጁን ሴት ልጁን በስሟ ለሚሰይም ሁሉ በባሏ ቀን ዕጣን፣ መብራት፣ ልዩ ልዩ ንዋየ ቅድሳት፣ መጋረጃ፣ መጽሐፍ፣ ወይን፣ ሜሮን የሚቻለውን መባ ለሚያቀርብና የሚቻለውንም ሁሉ ለነዳያን በስሟ ለሚመጸውት ምሕረቱ ቸርነቱ እንድትጎበኘው ልጇን ፈጣሪዋን ኢየሱስ ክርስቶስን ለመነች፣ ማለደች። ቃሉ ጎልጎታ በተባለው መጽሐፍ ተዘርዝሮ ይገኛል። ልጄ ትለዋለች። ልጄ፣ ፈጣሪዬ፣ መድኃኒቴ፣ እኔ እናትህ፣ እኔ አገልጋይህ፣ እኔ ባሪያህ ዛሬ በፊትህ ቆሜ ጸሎቴን አቀርባለሁና ልመናዬን ስማ፣ ጸሎቴን ተቀበል፣ የሰውን ልጆች ከሲኦል ባርነት ነጻ አውጣቸው ብላ ለመነች። የለመነችበትም ምክንያት ነበራት። ብዙ ጊዜ ወደ ጸሎት በምትሄድበት ሰዓት አይሁድ እሷን ለመግደል ተጸርረው ይጠባበቋት ነበረ። ነገር ግን የልጇ የቸርነቱ መጋረጃ ይጠብቃት ይታደጋት ስለነበረና መላእክትም በቀን በሌት ሳይለዩ ያገለግሏት ስለነበረ አይሁድ ምን ጊዜም ሆነ 15 ዓመት ከጌታ ስቅለት በኋላ
በዚህ ዓለም ስትኖር ስራዋን ያደናቀፉበት ጸሎቷንም ለማቋረጥ ምክንያት የሆኑበት ቀን የለም። ስለዚህም በዛሬው ቀን በጸሎት ከመሆኗ አስቀድሞ ቦታው ላይ እንደተገኘች መላእክት ነጥቀው ወደ ጽርሐ አርያም አወጧት። በዚያም ልጇ ፈጣሪዋ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከአባቱ ከመንፈስ ቅዱስ ጋር በባህሪ ዙፋኑ ላይ ሆኖ እልፍ አእላፍ መላእክት ሲወድቁ ሲነሱ ሲሰግዱለት ሲያመሰግኑለት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ዙሪያውን ከበው ሲያመሰግኑ ከዚያ አደረሷት። ልጇም በቸርነት ተቀብሎ ስሞ በሚገባው ስፍራ ካሳረፋት በኋላ ዙሪያውን ስትቃኝ አባቷ ዳዊት ከጌታ ዙፋን በታች ሆኖ በገናውን ይዞ ስሚ ወለቴ ወሪ ወአጽሚ እዝነኪ ርእሲ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ነኪ፣ ልጄ ስሚ አድምጪ፣ ወገንሽን የአባትሽን ቤት እርሺ። ንጉሥ የዘላለም ንጉሥ ምድራዊ ንጉሥ አይደለም፣ ሰማያዊው መንፈሳዊው የዘላለም ንጉሥ እግዚአብሔር አንቺን ለተዋህዶ መርጦሻልና እያለ ይዘምርላት ነበረ። ከዚህ በኋላ የቅዱሳንን ዓለም እንዲያስጎበኟት ልጇ መላእክትን አዘዘና መላእክት የቅዱሳንን ዓለም እየዞሩ አስጎበኟት። ቅዱሳንም ሁሉ በየደረጃቸው በየማህበራቸው ቅድም በቅዳሴ ጊዜ አባቶች በተናገሩት ቃል ሰምታችሁ እንደሆነ ያብክሙ ሀባለው ማህበረ ነቢያት ቅዱሳን ወማህበረ ሐዋርያት ፍናዋን ወማህበረ ሰማዕታት መዋያን ወማህበረ ጻድቃን ቡሩካን ወማህበረ መላእክት ትጉሃን ወማህበረ ደናግል ወማህበረ ካህናት ስዩማን ወማህበረ ደናግል ወመነኮሳት ፍጹማን ወምስለ ኩሉ ፍጻሜ ማህበራ ለቅድስት ሐቲን ተላይ ለኩሉ ቤተ ክርስቲያን ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም። የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የመላእክት፣ የካህናት ማለት የቀሳውስት፣ የዲያቆናት፣ የኤጲስቆጶሳት፣ የጳጳሳት፣ የሊቃነ ጳጳሳት፣ የአርእስተ ሊቃነ ጳጳሳት እንዲሁም ደግሞ የደናግል፣ የመነኮሳት፣ የወራዙት በጠቅላላውም የቤተ ክርስቲያን ማህበር ተጠቃለው በሚገኙበት ወደሚገኙበት ከነሱም ጋራ ታቦት ዘዶር እመቤታችን ቅድስት ድንግል ማርያም ወዳለችበት ወደ መንግስተ ሰማያት ያግባችሁ ብለዋችሁ ነበረ። በዚህ መሰረት ቅዱሳን ሁሉ ደረጃ ደረጃ ማህበር ማህበር ክፍል ክፍል ወገን ወገን አላቸውና በያሉበት የሰፈሩበትን ስትጎበኝ እነሱም በክብር ተቀብለው ይትባረክ እግዚአብሔር ዘፈጠረ ለነ ኪያኪ ስጋ እምስጋነ ወአጽመ እምአጽምነ፣ አንቺን የስጋችን ቁራጭ የአጥንታችን ፍላጭ የባህሪያችን መመኪያ አድርጎ ከወገናችን ያስገኘልን እግዚአብሔር ይክበር ይመስገን። ብፁዓት አይንት ለሪያ ኪያኪ፣ አንቺን ያዩ ብፁዓን አይኖች ብፁዓን ናቸው። አንቺን የተሸከመች ማህፀን ቡርክት ናት። የጠባሻቸው ጡቶች የተባረኩ ይሁኑ እያሉ ያመሰግኗት ነበረ። መቼም የእግዚአብሔር አገሩ ሰፊ ነው፣ አገሩ ሰፊ ነው፣ ሀብቱም ብዙ ነው ብለናል። እንግዲህ ዓለመ ደስታ፣ ዓለመ ተድላ፣ ዓለመ ፍስሐ እንዳለ ሁሉ እንዲሁ ደግሞ የመከራ የስቃይ የሰቀቀን ዓለም አለ። ቅዱሳን ጻድቃን ወራሾች አሉት እንደተባለው ሁሉ ደግሞ እምቢ ብለው የሸፈቱ እሱን ጠላት አድርገው ለሱ ጠላት ሆነው የኖሩ ምሕረት የማይፈልጉ ይቅርታ የማይጠይቁ ከዲያብሎስ ጀምሮ በሱ ፈቃድ ታዝዘው የሚኖሩ ስላሉ እነሱም የሚቀጡበት ሌላ ዓለም ደግሞ አለ። ስለዚህ ዓለመ ቅዱሳንን እንደጎበኘች ያኛውንም ዓለም እንድትጎበኝ ታዝዞ ነበረ። ቅዱሳን መላእክት ይዘዋት ወደዚያኛው ዓለም ሄዱ። ሁሉን ካየች በኋላ ወይኬ ለውሉደ ሰብእ፣ በዚህ ዓለም ለሚኖሩ ለሰው ልጆች ወዮላቸው ብላ እንባዋን አፍስሳ ስትመለስ ወደ ቤቷ አልገባችም። ከልጇ መቃብር ላይ ቆማ
ምርር ባለ እንባ ይህንን ላይ አስቀድሜ ያዘከርኳችሁን ምልጃ ለልጇ ለፈጣሪዋ አቀረበች። ልጄ ሆይ በጠባሃቸው ጡቶች በዳሰሱ እጆች 9 ወር ከ5 ቀን በተሸከመች ማኅፀን ሰማይ ምድር የማይችሉ ሲሆኑ እኔ እንድሸከምህ በማድረግህ በቸርነትህ ተማጽኜ እለምንሃለሁ የሰውን ልጆች ከሲኦል ነጻ አውጣቸው ብላ ማለደች፣ ተማጸነች፣ ለመነች፣ እንዋን አፈሰሰች። ጌታዬ ልጄ ፈጣሪ አንድ ጊዜ ወደ እኔና ጸሎቴን ስማኝ፣ ልመናን ተቀበለኝ እና ስሜ የጠራ መታሰቢያ ያደረገ ሁሉ አንድ ብርጭቆ ቀዝቃዛ ውሃ ቢሆን አትንቀፍበት፣ አትጣልበት። ፍርፋሪ እንጀራ ቢሆን ቸል አትበለው። ስለዚህ በአቅሙ በሆነው ሁሉ በደረሰበት መከራ ባለበት ቦታ ሆኖ ስሜን ጠርቶ ቢለምንህ ልመናውን ተቀበል፣ ከመከራ አድነው። ምድራዊውን ዓለም ብቻ ሳይሆን ሰማያዊውን ጸጋህን አውርሰው ብላ ተማጸነች። እሱም እልፍ አእላፍ መላእክትን አስከትሎ በቦታው ተገኝቶ እናቴ እናቴ ወዳጄ የለመንሽውን ልመናሽን ተቀብዬሻለሁኝ፣ ሰው የሆንኩ ሥጋ የለበስኩ ያንቺን ፈቃድ ላልፈጽም ነው ወይ ብሎ ፈቃዷን ተቀብሎ ምልጃዋን አጽንቶ በዛሬው ቀን የምህረት ቃል ኪዳን ስለሰጠ እነሆ በዚህ ቦታ ሳይሆን በዚህ ቦታ ብቻ ሳይሆን ስሟ በተጠራበት ቦታ ሁሉ ተሰብስበው በዛሬው ቀን ምዕመናን ሁሉ ስሟን የልጇንም ስም አጣምረው በጸሎት ሃይማኖት በእንተ ማርያም መሐረነ ክርስቶስ ስለ ማርያም ብለህ ማርያምን ደስ ይበላት ብለህ ስለኛ የተማጸነችውን የተማለለችውን የጸለየችውን የማለደችውን እናትህን ደስ ይበላት ብለህ ማረን፣ እዘንልን፣ እራራልን፣ ይቅር በለን እያሉ ይጸልያሉ። ልጇም በማይታበለው ቃል ኪዳን መሰረት ስሟን ጠርተው ለለመኑት ሁሉ ሰማያዊና ምድራዊ ሀብት፣ ሰማያዊና ምድራዊ በረከት፣ ሰማያዊና ምድራዊ ጸጋ፣ የዘላለም ሕይወትና ስርየተ ኃጢአትን ያድላል። ለዚህ ነው የተሰበሰብነው። ደስ ይበላችሁ፣ ደስ ይበለን። ሙሉ ምሕረት ተገኝቷል። እንግዲህ እንደነገርኳችሁ እናታችን እመቤታችን ቅድስት ድንግል ማርያም ልጇ ፈጣሪዋ ፈጣሪያችን በመስቀል ላይ ሆኖ የሰጣትን ያደራ ቃል ኪዳን ተቀብላ ለምእመናን ሁሉ ስትማልድ የምትኖር እናትና እመቤት ናት። ይሄ ለክርስቲያኖች ሁሉ ለሚያምኑባት ሁሉ የተሰጠ ተስፋ ነው። ለእኛ ለኢትዮጵያውያን ግን እንደገና በራት ላይ ዳረጎት በዳቦ ላይ ሙልሙል እንደሚባለው ልዩ ዕድል አለን። ልዩ ዕድል ተሰጥቶናል። ይኸውም በስደቷ ጊዜ ልጇን አምላካችንን አዝላ ግብፅን በጎበኘች ጊዜ እንዲሁም ደግሞ ለግብፅ እንደተነገረው ሁሉ ለኢትዮጵያም በፍኖት ወሂ ዘእምዓለም ርኢኩ አይጻዳተ ኢትዮጵያ ይደነግጻ፣ ከጥንት የታሰበ መንገዱን አይቻለሁ፣ የኢትዮጵያ አውራጃዎች ይደነግጣሉ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ይምጹ ተጋብልትም ግብፅ፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ማላጅቱ እናቱ ተማላጁ ልጇ ከግብፅ ይመጡ ዘንድ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ በተነገረልን ትንቢት መሰረት ኢትዮጵያን ስትጎበኝ አገሪቱን ርስት ሕዝቧን አስራት አድርጌ ሰጥቼሻለሁ ብሎ በዕለተ መስቀል ከሰጠው ቃል ኪዳን በፊት የብኩርና ልጅነት ለእኛ ለኢትዮጵያውያን ስለሰጠ እኛ ኢትዮጵያውያን ለእመቤታችን የብኩርና ልጆች፣ እመቤታችንም ለእኛ የብኩርና እናታችን ስለሆነች በዚህ ደግሞ የበለጠ ልንመካና ደስ ሊለን ይገባል። በቅዳሴ ጊዜ ዲያቆኑ ከዳዊት መዝሙር ሲሰብክ እስመ ትቤ ለዓለም አሐንጽ ምህረተ በሰማይ ጸና ጽድቅከ ኪዳነ ተካሄድኩ ምስለ ሕሩያኔ፣ ምህረትን ለዘላለም አጸናለሁ ብለህ
ተናግረሃልና እውነተኛ ቃልህ እውነተኛ ቸርነት በሰማይ ጸና ይላል። እግዚአብሔር አይናገርም እንጂ የማያደርገውን አይናገርም፣ የተናገረውን ደግሞ አያስቀርም። ስለዚህ ለኢትዮጵያ ከሌላው ዓለም የተለየ ስጦታ መስጠቱን ቅዱሳት መጻሕፍት ይመሰክራሉ። ይህ ስለሆነ ስጋዊውም መንፈሳዊውም ሀብት፣ ስጋዊውም መንፈሳዊውም በረከት፣ ስጋዊውም መንፈሳዊውም ጸጋ ኢትዮጵያ በእግዚአብሔር በኩል ያገኘችው እጥፍ እጥፍ ሆኖ ይገኛል። አንዱ ክፍል እንደ ሌሎቹ ምዕመናን ሁሉ እንደ ሌላው ክርስቲያን ሁሉ የተሰጣት ሲሆን ሁለተኛው ክፍል ግን በግሏ እግዚአብሔር ምጽዋት አድርጎ የሰጣት ነው። የራሱ አገር ስለሆነች ሕዝቡም የራሱ ስለሆነ ገነት የእግዚአብሔር አገር ነውና በገነት ጎረቤት የፈጠራት ኢትዮጵያም የእግዚአብሔር የግል አገሩ ናት። ስለዚህ መጻሕፍት ተደጋግመው ስለ ኢትዮጵያ ይመሰክራሉ። በተለይም ነቢዩ ዳዊት በዚህ ጉዳይ ላይ አጠንክሮ የተናገራቸው ቃላት በሰፊው ይገኛሉ። ሰሎሞን ነግሶ ወደ ቤተ መንግሥት በገባ ጊዜ ዳዊት አባቱ ሸምግሎ ተኝቶ ነበርና እሱ ከዙፋን ላይ ሆኖ ሰሎሞን ከድንኳን ጋር ሆኖ እጁን በሰሎሞን ላይ ጭኖ 71ኛውን መዝሙር ጸልዮለታል። ይህም ጸሎት ሁለት ተስፋ የያዘ ነው። አንዱ ለሰሎሞን ሁለተኛው ግን ለኢትዮጵያ የተሰጠ ነው። ስለዚህ እግዚኦ ኩነኔከ ሀቦ ለንጉሥ፣ ፍርድህን ለንጉሡ ስጠው፣ ጽድቀ ከኒ ለወልደ ንጉሥ፣ እውነተኛ ቃልህን ግን ለንጉሡ ልጅ አድርግለት ይላል። ከዚህ ጀምሮ እስከ መጨረሻ ያለው ቃል በሥጋ ለቀዳማዊ ምኒልክ በመንፈስ ግን ለክርስቶስ የተነገረ ስለሆነ ይገንዩ ቅድሜሁ ኢትዮጵያ ወጸላይቱ ያመደ ይቀምሁ፣ ኢትዮጵያውያን ይገዙለታል፣ ጠላቶቹ ይዋረዳሉ ተብሎ ተገልጿል። በዚህ መሰረት ነው እንግዲህ የኢትዮጵያ ዙፋን ለረጅም ዘመን ጸንቶ የኖረው። እግዚአብሔር ኪዳነ ተካሄድኩ ምስለ ሕሩያኔ ከመወዳቸው ከመረጥኳቸው ጋራ ቃል ኪዳን አጥንቻለሁ ብሎ በተናገረው መሰረት ዙፋኑ እንደ ፀሐይ ደምቆ እንደ ፀሐይ ሙቆ እንደ ጨረቃ ደምቆ እስከ ዓለም ፍጻሜ እንዲኖር ለዳዊት በሰጠው ቃል ኪዳን መሰረት የኢትዮጵያ ዙፋን ከዳዊት ዙፋን የኢትዮጵያ ዘውድ ከዳዊት ዘውድ ተጣምሮ ነው 3000 ዓመት የኖረው። ዛሬ ግን ሲበዛ ጨው ይመራል ወይም ማር ይመራል እንደሚባለው ሁሉ አባቶቻችን አክብረው ተጠንቅቀው የእግዚአብሔር ቸርነት የእግዚአብሔር ጸጋ መሆኑን አውቀው ነገስታቱ ነግሰናል ብለው ሳይታበዩ የእግዚአብሔር ባሮች ነን የእግዚአብሔር አገልጋዮች ነን ብለው የእግዚአብሔር እንደራሴ መሆናቸውን አምነው ተቀብለው ሕዝቡም ደግሞ ነገስታት ከሆኑ ብሎ እንደ ሮም ወይም እንደ ልዩ ልዩ የአውሮፓ ሀገሮች ነገስታትን አማልክት ናቸው ብሎ ነገስታቱን ሳያመልክ ለክብራቸው በአምልኮት ሳይንበረከክ እግዚአብሔር ያሳየው ክርስቶስ ያመልክቶ እያለ ፍጡራን መሆናቸውን እየገለጠ ለነሱ እየጸለየ ፍርድ ሲጠይቅ መኖሩን አምነው ተቀብለው አገሪቱ የእግዚአብሔር መንግስቱ የእግዚአብሔር አስተዳደሩ የእግዚአብሔር ሕዝቡ የእግዚአብሔር መሆኑን አውቀው በጥንቃቄ ጠብቀውት ኖረው ነበረ። የዛሬው ትውልድ ግን ምቾት በዛበት መሰለኝ፣ ክብር በዛበት መሰለኝ፣ ቅንጦት በዛበት መሰለኝ ያንን እንጀራ ረግጦ ነቅፎ ወሩሮ ጥሎ ድህነትን ከኮሙኒስት ተበድሮ እነሆ ሲጨነቅ ሲጠበብ ይኖራል። የኮሙኒስት ሕይወት በዓለም በግልጥ ታይቷል። በተለይም ኢትዮጵያ ድጋፍ አድርጋው የነበረችው የሸምበቆ ምርኩዝ ሶቪየት ህብረት ዛሬ እምን ላይ እንደደረሰ ሁላችንም የምናውቀው ነው። ነገር ግን ስንባጩ ደግሞ በመሃልቻችን ገብቶ አሁንም አልወጣ ብሎ እያስጨነቀን ነው። ስለዚህ ኢትዮጵያውያን እባካችሁ ስሙ፣ እባካችሁ ተመለሱ። ምን ያህል ግፍ ነው የተፈጸመው? ኢትዮጵያውያን በስህተት የሚፈጽሙት ኃጢአት እንዳለ ነው እንጂ በግፍ በጭካኔ የሚደረግ ኃጢአት ከቶ አልነበረም። እግዚአብሔርን የሚፈሩ
ሰውን የሚያፍሩ በይሉኝታ የሚኖሩ ስለሆነ ታናናሹም ታላላቁም ምንም እንኳን ኃይል ቢሰማቸው ገንዘብ ቢበዛባቸው ምናልባት የህሊና ትምክህት ይኖራቸው እንደሆነ ነው እንጂ በአፋቸው ባለጠጎቹ ድሃውን ለማኙን የኔ ቢጤ እያሉ ነበር የሚጠሩ። የኔ ቢጤ ማለት ምን ማለት ነው? እሱ እንደኛ ባለጸጋ ነው ማለት እኮ አይደለም። እኔ እንደሱ ድሃ ነበርኩ እግዚአብሔር እዚህ አድርሶኝ ነው እንጂ ማለት ነው። ደካማው ብርቱው፣ ጤነኛው ድውዩ አንድ ሆነው እግዚአብሔርን ሲማጸኑ የኖሩባት ሀገር ነበረች። ስለዚህ ተሳስቶ ወንጀል የሰራ እንደሆነ ተሳስቶ ነፍስ የጠፋበት እንደሆነ አገር ለቆ አገር እሺ አልቻሉትም እንጂ አንገታቸው እስኪሰበር ቢያጣምሙ ቢያጠኑም አልቻሉትም እንጂ መንግስቱን እንደሆነ ተሸክመውት ነበረ። ነገር ግን ከወሰዱ በኋላ ያሳደጓቸውን ያስተማሯቸውን ክፉና በጎ ያስለዩአቸውን ንጉሠ ነገሥቱን ቢሆን ባቆዩአቸው ባይሆን ደግሞ ከገደሉ በኋላ ቅበሩ ብሎ መስጠት ሲገባቸው እንዴት ባካችሁ እንዴት በባዶ ያለ ከፈን የንጉሠ ነገሥት ሬሳ ጉድጓድ ውስጥ ይጣላል? 3 ሜትር ጥልቀት እንዴት እንዲህ ይደረጋል? ክብራቸው ይቅር አባትነታቸው አያሳዝንም ወይ? እነዚያን ተማሪዎች ሲያስተምሩ በየትምህርት ገበታቸው እየዞሩ ወጥ እየቀመሱ ሰሃን እየተሸከሙ ወይን ብርቱካን እያደሉ አላስተማሩም ወይ? አላባበሉም ወይ? አልለመኑም ወይ? አባቶቻቸው አንሰጥም ብሎ ቢሏቸው በገንዘብ እየገዙ አላስተማሩም ወይ? ታዲያ ብር አበደረ አፈር እንዲህ ያለ መልስ ይሰጣሉ? እባካችሁን እምቢ ብንል ሌላውን እንተው እንጂ ምን ነው ፍድርግ ቢፍ መስራቱን ለምን ብንተው አይሻልም ነበር ወይ? እነዚህ ሰዎች ገና ጃንሆይ በእስር በነበሩ ጊዜ ከሚያደርጉት ጭካኔ ሌላ በዕለተ ሞታቸውም ብፁዕ ቅዱስ አቡነ ቴዎፍሎስ ሄደው ሬሳቸውን ስጡን ብለው ጠየቁ። ለምን ከዚህ በፊት 60 ሰዎች ሲገደሉ ለምን አልጠየቃችሁም አሏቸው። እነሱማ በተገደሉ ጊዜ የፖለቲካ ውሳኔ ተሰጥቷልና ያላችሁን አሉ። እንግዲህ እሳቸውን ግን እስከ ዛሬ ጠበቅናቸው፣ ረዳናቸው፣ አስታመምናቸውና በእግዚአብሔር ፈቃድ ሞቱ ብላችኋል። ጥሩ ካደረጋችሁላቸው እግዚአብሔር ዋጋችሁን ይክፈላችሁ። አሁን ክርስቲያን ናቸውና ኢትዮጵያዊ ክርስቲያን ናቸውና የኦርቶዶክስ ቤተክርስቲያን አባል ናቸውና ጥንቱን በዕለተ ጥምቀት ኋላም በዕለተ መንግስት ከዚህ ያደረሰቻቸው ቤተክርስቲያን ስለሆነች ከዚያም ጋራ የቤተክርስቲያን ልዩ ጠባቂ እንደመሆናቸው መጠን ዛሬ አስከሬናቸውን ተቀብለን እንደ ስርዓቱ ፍትሐቱን አሟልተን በክብር ማሳረፍ እንፈልጋለን ብለው ቢጠይቁ እንግዲያው በእነዚያ ላይ የመግደል የፖለቲካ ውሳኔ እንደወሰን በሳቸው ላይ አስከሬናቸውን ላለመስጠት የፖለቲካ ውሳኔ ወሰነናል ብለው ነው የመለሷቸው። በዚህ ምክንያት ነው ብፁዕ ቅዱስ አቡነ ቴዎፍሎስ ከዚያ ተመልሰው ቅድስት ማርያም ቤተክርስቲያን በሌላው ማዛመት ባይቻላቸው ባሉበት ቤተክርስቲያን ፈታታቸውን አስፈትተው ጸሎታቸውን ጸልየው ወደ ቤታቸው ገቡ። ብዙ ሰዎች ስለ ብፁዕ ቅዱስ አቡነ ቴዎፍሎስ ሲናገሩ አላወገዙም፣ አልገዘቱም፣ በጊዜው መናገር ይገባቸው ነበር እያሉ ይወቅሳሉ። ማንን ይዘው ነው የሚገዝቱ? ማንን ይዘው ነው የሚያወግዙ? ማን ነው የሚወገዝ? የሚገዘት እኮ ሃይማኖት ያለው ነው፣ እግዚአብሔርን የሚፈራ ነው፣ ሰውን የሚያፍር ነው። እንዳይወገዝ እንዳይገዘትማ አንድ ጊዜ ደምድሞ እንደ ፈረስ ጆሮ እንደ ሰላጢን ጉረሮ ትንሹ ትልቁ ድሃ ባለጸጋው ምሁሩ ተማሪው እግዚአብሔር የለም ብሎ አንድ ወገን ሆኖ ተነስቷል። ታዲያ ማንን ነበር የሚያወግዙት? የምትወቅሱ ሰዎች ሁሉ ማን ነው ያውግዙ ብላችሁ የምትፈርዱባቸው? ስለዚህ በጊዜው ግን እንደ አስፈላጊነቱ ሄደው አስከሬኑን ጠየቁ። ላለመስጠት የፖለቲካ ውሳኔ ወሰናል ብለው መለሷቸው። ከዚህ በኋላ ግን እንኳን ሰው እግዚአብሔር ያገኘውን ብለው ነው መሰለኝ አሰቡ። እንዳያችሁት 3 ሜትር ጥልቀት ነው ጥለዋቸው የተገኘ እና ይህ ግፍ ይህ ደም ምንጊዜም ሲካሰስ የሚኖር ደም ስለሆነ የኢትዮጵያ ሕዝብ በዚህ በዛሬው ሁኔታ ብቻ ሊታረቅ የሚችል አይመስልም። ስለዚህ እንኳን የሰው ደም የአራዊት ደም በከንቱ እንዳይቀር እግዚአብሔር ለኖህ በሰጠው ቃል ኪዳን አጽንቷል። በዘፍጥረት ምዕራፍ 9
እግዚአብሔር ከኖህ ጋራ ቃል ኪዳን ባደረገ ጊዜ የሰውን ደም ሰው እንዳፈስ ከዛም አልፎ የአራዊትን ደም እንዳፈስ ይህን ቢያደርግ ግን እንደሚበቀለው ተናግሯል። አባቶቻችን አደን በበዛበት ወራት የአውሬ ተስካር እንኳን ያወጡ ነበረ። እንግዲህ እንደዚህ ከሆነ እንግዲህ ከአዲስ አበባ ጀምሮ ሞላው ኢትዮጵያ። ከዚያ በፊት ግን የአዲስ አበባ አድባራት ገዳማት አለቆችና የሰበካ ጉባኤ አባሎች ምዕመናንም ተባብራችሁ የጃንሆይን ተስካር ማውጣት አለባችሁ። የጃንሆይን ተስካር የእነዚያን የስሳውን ሰዎች ተስካር የብፁዕ ቅዱስ አቡነ ቴዎፍሎስን ተስካር ማውጣት፣ ስማቸውን በጸሎት ሃይማኖት ማስጠራት፣ በመገበሪያ በቁርባን ስማቸውን ማስጠራት ይገባቸዋል። ይህ የሆነ እንደሆነ ኃጢአቱ ይሰረያል፣ መዓቱ መቅሰፍቱ ይመለሳል፣ ምህረቱም ይመጣል። ያለዚያ ግን እንጃ ይቅርታ እንዲያው አይመጣም። ማጎንበስ፣ አንገትን መስበር፣ ወገብን መስበር ያስፈልጋልና ወደ ንስሐ ብንመለስ ይሻላል። እመቤታችን እስከ ዛሬ ጠብቃን ኖራለች። ዛሬ ግን እምቢ ብለናታል። እምቢ ማለት ብቻ አይደለም። ነቢዩ ወአለፈም ትዕቢት ልቦሙ ልባቸው ከትዕቢት አለፈ ብሎ እንደተናገረው ዛሬ ያለው የኢትዮጵያ ወጣት ትውልድ ልቡ ከትዕቢት አልፏል። አገሩን ነቅፏል፣ ክብሩን ተጸይፏል፣ ወላጆቹን ነቅፏል፣ ወላጆችን ይሰድባል። አመፀኞች ነበሩ፣ ደም አፍሳሾች ነበሩ፣ ግፈኞች ነበሩ እያለ አባቱን ይሰድባል። ከየት እንደመጣ አይታወቅም። የደንቆሮ ትውልድ፣ ገልበጥባጣ ትውልድ፣ ምላሰ ደካማ ትውልድ፣ ከሐሜት በቀር ስራ የማይችል ደካማ እምነት የለሽ እምነተ ጎደሎ ትውልድ አባቶቹን ይሰድባል። የማን ልጅ ሆኖ ነው ዛሬ በጉራ ብቻ በቋንቋ ብቻ አውሮፓዊ አሜሪካዊ ሆኖ ኢትዮጵያዊነቱን ዘንግቶ አባቶቹን ይሳደባል? እና የትውልድ ከትዕቢት አልፏል። ከዚያም አልፎ የእግዚአብሔርን የአምላክን እናት እመቤታችንን ቅድስት ድንግል ማርያምን ይሰድባል። የታለችና ነው? ሞታ የለም ወይ? ሬሳ ሆና የለም ወይ? የደረቀች የሰለጠች አይደለችም ወይ? ያለ ይሰብካል። ያም ክርስቲያኖች ነን የሚሉት ወገኖች ናቸው ይህንን የሚናገሩት። በልጇ ደም ድነናል፣ በልጇ ደም አድገናል፣ በልጇ ደም የመንግስተ ሰማያትን መክፈቻ ተቀብለናል የሚሉ የቤተ ክርስቲያን ወገኞች እንበላቸው እንጂ ወገኖች አይደሉም። ወገኞች እመቤታችንን እየሰደቡ ልጇን እናመልካለን ይላሉ። ይህ ትውልድ ታዲያ በምንድነው ይቅርታ የሚያገኘው? ከዚያ አልፎ ደግሞ አልበቃው ብሎ እግዚአብሔር የለም የሚል የኮሚኒስት ዲቃላ፣ የሌኒን የማርክስ ዲቃላ ሆኗል። እግዚአብሔር የለም አዋጣም የለም ሄድ የለመድረስ ነው። ሰማይ ብትወጡ ምድር ብትገቡ የእግዚአብሔር ክንዱ አጭር አይደለችም፣ ሁሉንም ትዳስሳለች። ወደ ላይ ብቅ ያለውንም ወደ ታች ዝቅ ያለውንም አንድ ጊዜ በኩርኩም ያስተካክለዋል፣ ያማተዋል፣ ያጋጨዋል፣ ያስተካክለዋል፣ ይደለድለዋል። እንዲህ ሆኖ አይቀርም። ስለዚህ መሰብሰቡ ብቻ አይበቃም፣ እዚህ መጠራቀሙ ብቻ አይበቃም። ልባችን ጭምር እንዲመጣ ያስፈልጋል። እግራችን ብቻ አይደለም፣ ልባችን ጭምር እንዲመጣ ያስፈልጋል። እግራችን ብቻ አይደለም፣ ልባችን እንዲደክም ያስፈልጋል። ልባችን እንዲሸነፍ ያስፈልጋል። ከእግዚአብሔር ዙፋን ፊት ልባችን እንዲንበረከክ ያስፈልጋል። ምህረት ትፈልጉ እንደሆነ፣ ይቅርታ ትፈልጉ እንደሆነ፣ የጸጋ ምጽዋት ትፈልጉ እንደሆነ ቀኑ እየቀረበ እየመሸ እየጠበበ እየመጣ ነውና የምጥ ቀን ከመድረሱ አስቀድሞ አሁኑኑ ንስሐ መግባት ይመረጣል። ኢትዮጵያውያን ጌታችንን ወደ እግዚአብሔር እንመልስ። በተለይም ክርስቲያኖች አሁን ያመጡ ክርስቲያኖች ናቸው። በልዩ ልዩ ቋንቋ ልዩ ልዩ ወገን ፈጥረው የሚያስቸግሩት እግዚአብሔርን የሚያስቸግሩት ክርስቲያኖች ናቸውና ክርስቲያኖች እንዲታረሙ ያስፈልጋል። ኢትዮጵያውያን ስሙ፣ የእግዚአብሔርን ቃል ስሙ። ወደ እኔ ተመለሱ እመለስላችኋለሁ ይላል እግዚአብሔር። ወደ እኔ ተመለሱ እመለስላችኋለሁ ይላል እግዚአብሔር።
ወደ እኔ ተመለሱ እመለስላችኋለሁ ይላል እግዚአብሔር። ከዚህ በቀር ይሄ እንዳው ዝም ብሎ በየሜዳው እንደ ክረምት እንቁራሪት መጫወቻውና መፎከሩ የሚያዋጣ አይሆንም። አርማ አንድ አርማ፣ የኢትዮጵያ አርማ አንበሳ ዘእምነገደ ይሁዳ ኢየሱስ ክርስቶስ። ሰንደቅ ዓላማ አንድ ሰንደቅ ዓላማ፣ የኢትዮጵያ ሰንደቅ ዓላማ ሶስት መልክ አብ ወልድ መንፈስ ቅዱስ አንድ አምላክ ተብሎ ሲመሰገንበት ሲመለክበት የኖረው አንድ ሰንደቅ ዓላማ፣ አንድ ሕዝብ፣ አንድ ወገን፣ አንድ ኢትዮጵያዊ እንጂ አማራ፣ ትግሬ፣ ጎንደሬ ማለት የለም። እምቢ አለ ከእግዚአብሔር በረከት የተለየ ነው። እሺ አለ ከእግዚአብሔር በረከት ተሳታፊ ነው። የእግዚአብሔር ሰይፍ ተመዟል። እንዳው አይመለስም። ዳኛው መሪው፣ የሰልፍ መሪው ቅዱስ ሚካኤል መላእክትን አስከትሎ ወጥቷል። የሚቀጣውን ይቀጣል፣ የሚሾመውን ይሾማል፣ የሚሽረውን ይሽራል። ስለዚህ የተመለስክ ትድናለህ፣ ያልተመለስ ግን ሞት ተፈርዶብሃል። ይሄ የማይቀር ነገር ነው። ታገኘዋለህ ደግሞ ነገ ተነገ ወዲያ የሚባል አይደለም። እንግዲህ ወደ እመቤታችን መምጣት ማለት ወደ እመቤታችን መማፀን ማለት በንጹህ ልብ መምጣት ነውና በንጹህ ልቡናችን ወደ እመቤታችን ወደ ቤተ ክርስቲያን ወደ አምላካችን እንመለስ። ብዙ ተናገርኩ፣ ጊዜያችሁን ወሰድኩባችሁ። ስለሚያናድደኝ ስለሚያበሳጨኝ ስለሆነ ይቅርታ እጠይቃለሁ። በተለይም ብፁዓን አባቶችን እዚህ ያሉ በእነሱ ላይ ይህን ያህል ረጅም ጊዜ መውሰዴ የሚያሳዝን ነው። ሆኖም እንደሚታገሱኝ ተስፋ አደርጋለሁና አሁንም እግዚአብሔር የሰጣችሁ የበረከት ምንጮች ከዚህ ተሰልፈው ተቀምጠውላችኋል። እስመ ብዝሃ ጠበብ መድኃኒት ዓለም ውእቱ። የሐኪሞች ብዛት የዓለም መድኃኒት ነው፣ የአዋቂዎች ብዛት የዓለም መድኃኒት ነው ብሎ ሰሎሞን እንደተናገረው የመምህራን የአበው የጳጳሳት የሊቃነ ጳጳሳት ብዛትም ብዙ በረከት የሚያስገኝ ስለሆነ እንግዲህ በረከታቸውን ተቀብላችሁ ከቃላቸው ተምራችሁ ደስ እያላችሁ ወደ ቤታችሁ እንድትገቡ የአምላካችን ፈቃድ ይሁንልን። ደግሞ ለዛሬ ዓመት ደርሰን እንዲሁ ለመሳተፍ ያብቃን።